1903 እንደ አውሮፓውያን አቆጣጠር የዛሬ 112 ዓመት መሆኑ ነው። ከአንድ ክፍለ ዘመን በላይ የዘለቀው የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት የተጀመረበት ወቅት ነው። በዳግማዊ አጼ ምኒልክና በወቅቱ የአሜሪካ ፕሬዝዳንት ቴዎዶር ሩዝቬልት የአስተዳደር ዘመን አሃዱ ያለው የሁለቱ ሀገራት ግንኙነት በ1960ዎቹ ወደ ላቀ ደረጃ ደርሶ እንደነበር ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያስረዳል። በወቅቱ ኢትዮጵያ ወታደሮቿን በአሜሪካን ሀገር ስለማሰልጠኗም መረጃዎች ያስረዳሉ። ግንኙነቱ በተጀመረ በሶስተኛው ዓመት አሜሪካ በኢትዮጵያ ቆንስላ ጽህፈት ቤቷን ከፈተች። ኢትዮጵያም የመጀመሪያ የልዑክ ቡድኗን በ1919 እንደ አውሮፓውያን አቆጣጠር ወደ አሜሪካ ከላከች በኋላ ነበር በ1943 እንደ አውሮፓውያን አቆጣጠር ዋሽንግተን ላይ ቆንስላ ጽህፈት ቤቷን የከፈተችው። በ1949 እንደ አውሮፓውያን አቆጣጠር ሁለቱ ሀገራት ስለ ግንኙነታቸው ከፍታ ተወያይተው ስምምነት ላይ ደርሰዋል። ንግድና ኢንቨስትመንት፣ ትምህርትን ማስፋፋት፣ የህብረተሰቡን ጤና ማሻሻልና የዴሞክራሲ ስርዓት ግንባታ ደግሞ የስምምነቱ ትኩረቶች ነበሩ። እንደ አውሮፓውያን አቆጣጠር ከ1974 እስከ 1991 ባሉት የኮሎኔል መንግስቱ ኃይለማርያም ወታደራዊ የአስተዳደር ዘመናት የኢትዮጵያና የአሜሪካ ግንኙነት ተቀዛቅዞ ነበር። በግንኙነታቸውም መጥፎ የዲፕሎማሲ ትስስር ወቅት ተብሎ በታሪክ ይታወሳል። ምክንያቱ ደግሞ በወቅቱ የኢትዮጵያ ትኩረት ከአሜሪካ ይልቅ ወደ ቻይናና ሶቪየት ህብረት መሆኑ ነበር። ያኔ የጣሊያን ጦር ኢትዮጵያን ለመውረር በቀጣበት ወቅትም አሜሪካ የጣሊያንን ድርጊት ማውገዟን በአጼ ኃይለ ሥላሴ ግለ ታሪክ ላይ ተመዝግቦ እንደሚገኝ መረጃዎቹ ያሳያሉ። እናም በአንድ ወቅት ተቀዛቅዞ የነበረው የአሜሪካና የኢትዮጵያ ግንኙነት እንደገና ተጠናክሮ ቀጥሏል። ቀድሞ ከተደረጉት የትብብር ስምምነቶች ባለፈ በተለይም ኢትዮጵያ በውጭ ግንኙነት ፖሊሲዋ ለሰላም ቅድሚያ መስጠቷና በአፍሪካ ቀንድ አሸባሪነትን በመዋጋት ያላት ጽኑ አቋምና ውጤታማነት ለግንኙነታቸው መጠናከር ትልቅ መሰረት የጣለ ሆኗል። አሜሪካ ኢትዮጵያ የኤሌክትሪክ ኃይል አገልግሎትን ለማሳደግና በቀጠናው ሀገራትም ለማዳረስ የጀመረችውን የግዙፍ ፕሮጀክቶች ግንባታ በአዎንታ ትመለከታለች። ከትብብር ስምምነቶች መካከልም አንዱ ሆኗል ይህ ዘርፍ። ፕሬዚዳንት ባራክ ኦባማ እንደ አውሮፓውያን አቆጣጠር በ2013 ደቡብ አፍሪካ፣ ጋና፣ ታንዛኒያና ሴኔጋልን ሲጎበኙ ኢትዮጵያንም ሆነ የአባታቸውን ሀገር ኬንያን አልጎበኙም ነበር። በአሜሪካ የፕሬዝዳንትነት ታሪክም አንድም መሪ በስልጣን ላይ ያለ ኢትዮጵያን ጎብኝቶ አያውቅም። እነ ጂሚ ካርተር፣ ቢል ክሊንተንና ጆርጅ ቡሽም ቢሆኑ የስልጣን ጊዜያቸው ከተገባደደ በኋላ ነው ኢትዮጵያን የጎበኙት። እናም አሁን ላይ የፕሬዝዳንት ባራክ ኦባማ የኢትዮጵያ ጉብኝት እውን ሊሆን ነው። በጉብኝታቸውም ስለ ሀገሪቱ የልማት አጀንዳዎችና በአካባቢው ሰላምና ደህንነት ላይ ይመክራሉ ተብሎ ይጠበቃል። ፕሬዝዳንት ባራክ ኦባማ በኢትዮጵያ የሚያደርጉት ጉብኝት ወቅታዊና በትክክለኛ ጊዜ የሚካሄድ ነው ሲሉ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ግርማ ብሩ ተገለጹ። በኢትዮጵያ እየተመዘገበ ያለው እድገትና የተረጋጋ ሰላም ለጉብኝቱ ምክንያት ነው ተብሏል። ለአስማማው በቀለ ዘገባ ደግነት መኩሪያ። 112 ዓመታትን ያስቆጠረው የኢትዮጵያና የአሜሪካ ዲፕሎማሲያዊ ግንኙነት አዲስ የታሪክ ምዕራፍን አሃዱ ብሎ ሊገልጥ ተቃርቧል። ምክንያቱ ደግሞ በሀገሪቱ የግንኙነት ጉዞ በስልጣን ላይ ያሉ የአሜሪካ ፕሬዝዳንት ኢትዮጵያን ሊጎበኙ መሆናቸው ነው። እናም ኦባማን በፕሬዝዳንትነት ዘመን ኢትዮጵያን የጎበኙ ቀዳሚው የአሜሪካ ፕሬዝዳንት አድርጎ ታሪክ የሚዘክራቸው ይሆናል። ለመሆኑ ፕሬዝዳንቱ ኢትዮጵያን እንዲጎበኙ ያነሳሳቸው ምክንያት ምንድን ነው? በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ግርማ ብሩም ኢትዮጵያ የተረጋጋ ሰላም ያላት አገር ከሆነች አካባቢውን ለማረጋጋትና ሰላም ለማድረግ ያላት ሚና ከፍተኛ መሆኑን የዩናይትድ ስቴትስ መንግስት ይገነዘባል። በብዙ ጥናት በብዙ ምርምር ላይ ተመርኩዘው ውሳኔዎችን ስለሚወስኑ ኢትዮጵያ በዚህ ረገድ በምትጫወተው ሚና ለአሜሪካም የሚጠቅም ለአካባቢውም ለኢትዮጵያም የሚጠቅም ግንኙነትን ለማጠናከር ስለሆነ ትክክለኛ ውሳኔ ይመስለኛል። እንደ መረጃዎች ከሆነ በሰላም ማስከበር ኢትዮጵያ ከዓለም በአራተኛ ከአፍሪካ ደግሞ በአንደኛ ደረጃ ላይ ትገኛለች። በሀገሪቱ በሁሉም መስኮች እየተመዘገቡ ያሉ ለውጦች ሌላው ለፕሬዝዳንቱ ጉብኝት ምክንያቶች ናቸው። በሀገሪቱ በኃይል አቅርቦት፣ በባቡርና ሌሎችም የመሰረተ ልማት ግንባታ ላይ እየተሰሩ ያሉ ተግባራት የዓለም ሀገራትን ቀልብ እየሳበ ይገኛል። የማይታሰብ በሚመስለው የህዋ ሳይንስ መስክም ቢሆን ኢትዮጵያ አበረታች ደረጃ ላይ ነው የምትገኘው። በቀጣይ 2-3 ዓመታት ውስጥ የራሷን ሳተላይት ወደ ህዋ ለማምጠቅም እየሰራች ነው። እነዚህና ሌሎች ሀገሪቱን ወደ ተሻለ እድገት ደረጃ የሚያሸጋግሩ ተግባራት ናቸው እንግዲህ ለፕሬዝዳንቱ የጉብኝት ውሳኔ ምክንያቶች እንደ አምባሳደር ግርማ ገለጻ።
የፕሬዝዳንት ኦባማን የኢትዮጵያ ጉብኝት የሚቃወሙ ወገኖች ለመኖራቸው የተናገሩት አምባሳደሩ ይህም አዲስ አይደለም ነው ያሉት። ይህንን የሚቃወሙት ሌሎችንም ነገር የሚቃወሙ ናቸው። በኢትዮጵያ ግድብ ሲሰራም የሚቃወሙ ናቸው። በኢትዮጵያ ሌሎች ልማቶችም ሲፈጸሙ የሚቃወሙ ናቸው። ለኢትዮጵያ እርዳታ ሲሰጥም የሚቃወሙ ናቸው። እና ይሄ መሆኑ ሊያስገርም አይገባም። ይልቅ ወደዚያ መሄድ የለበትም ፕሬዝዳንቱን ከማለት ይልቅ የሚበጀ ነበረው ሲሄዱ ይህንን በጎ ነገር ለኢትዮጵያ ቢናገሩ ብሎ ቢያቀርቡ ነው የሚሻለው። ጉብኝቱ የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ላቀ ደረጃ እንደሚያደርሰውም አምባሳደር ግርማ ብሩ ተናግረዋል።